የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በሰብአዊ መብት አያያዝ ዙሪያ ሪፖርት አውጥቷል። ሪፖርቱ ባለፈው ዓመት ጥቅምት መጨረሻ እስከ ሰኔ ወር ድረስ የነበረውን የሰብአዊ መብት አያያዝ የሚዳስስ ነው። ሪፖርቱን አጥኚዎቹ ከሰዓታት በፊት ይፋ አድርገውታል። የሪፖርቱን ሙሉ ይዘትና የተሰጠውን ማብራሪያ ተጨማሪ መረጃ ሊነግረን ባልደረባችን ዳዊት መስፍን በቀጥታ መስመራችን ላይ ይገኛል። ዳዊት መስፍን፣ የሪፖርቱ ይዘት ምን ይመስላል? የተሰጠው ማብራሪያስ ምንድን ነው? አመሰግናለሁኝ ኃይለ ኢየሱስ። የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች ኮሚሽን እንደዚሁም ደግሞ በኢትዮጵያ በኩል ደግሞ የኢትዮጵያ የሰብአዊ መብቶች ኮሚሽን ሲጠበቅ የነበረውን በትግራይ ክልል አካባቢ የተፈጸሙትን የሰብአዊ መብት ጥሰቶች ተብለው የተጠቀሱ ጉዳዮችን የተመለከተውን ጥናትና ምርመራ ሲያካሄዱ ቆይተው በዛሬው ዕለት ይፋ አድርገዋል ማለት ነው። ይሄ ጥናት እንግዲህ በአጠቃላይ መሰረት ያደረገው ከጥቅምት 24 ጀምሮ እስከ ሰኔ 28 ድረስ በፈረንጆቹ አቆጣጠር በአካባቢው የነበሩ ሁኔታዎችን መሰረት ያደረገ ነው ማለት ነው። ይህንን ጊዜ የሚሸፍን ነው የሚሆነው እና ጥናቱን ያካሄዱት ደግሞ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጉዳዮች ባለሙያዎች እና በኢትዮጵያ በኩል ደግሞ የኢትዮጵያ የሰብአዊ መብት ኮሚሽን ባለሙያዎች ጋር በመሆነው በዛሬው ዕለትም በአጠቃላይ የጥናቱንና የምርመራውን ግኝት ይፋ አድርገዋል። የጥናትና ምርመራውን ግኝቱን ይፋ በማድረግ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለና ሌሎችም እንደዚሁም ደግሞ በጥናቱ ላይ የተሳተፉ በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ወክለው ጥናቱን ሲያካሄዱ የነበሩ የጥናት ቡድኑ አባላት በተገኙበት መግለጫ ተሰጥቷል። በመግለጫው ላይ እንደተጠቀሰው በአጠቃላይ ጥናት ወይም ደግሞ ምርመራው ትኩረት ያደረገባቸው 8 ርዕሰ ጉዳዮች ናቸው ተፈጽመዋል ተብሎ የታሰቡ ማለት ነው። የመጀመሪያ የሚሆኑ በሲቪል ዜጎችና በሲቪል ዜጎች ንብረት ላይ የተፈጸመ ዝርፊያ እንደዚሁም ደግሞ ግድያን የተመለከተ ነው። ሁለተኛው ከህግ ውጭ የሆኑ ግድያ፣ እስርና አስገድዶ ከቦታ ማፈናቀል እንደዚሁም ደግሞ በዜጎች ላይ አስነዋሪ የሆኑ ድርጊቶችን ወይም ደግሞ ቶርቸር መፈጸም፣ አስገድዶ መድፈር፣ በስደተኞችና በስደተኛ ጣቢያዎች ላይ የተለያዩ ጥቃቶችን መፈጸም፣ ጾታን መሰረት ያደረጉ የተለያዩ ጥቃቶችን መፈጸም የተመለከቱ የሆኑ ማለት ነው። በእነዚህ በ8 ጉዳዮች ላይ እነማን ምን አይነት ድርጊቶችን ፈጽመዋል የሚሉ በተጠቀሰው ጊዜ ውስጥ ምን ተፈጽመዋል የሚለውን የተመለከተ ነው። በነገራችን ላይ በጥናቱ ላይ ወይም ደግሞ በሪፖርቱ ላይ እንደተቀረበው በእነዚህ ድርጊቶች ላይ ተሳታፊ ተብለው ወይም ደግሞ ድርጊቱን ፈጽመዋል ተብለው የቀረቡት የኢፌዴሪ መከላከያ ሰራዊት፣ የትግራይ መከላከያ፣ የትግራይ ልዩ ኃይልና ታጣቂዎች እንደዚሁም ደግሞ የኤርትራ መከላከያ ሰራዊትና ሌሎች በሁለቱም በግጭት ወቅት ተሳታፊ የነበሩ የተለያዩ ታጣቂዎችና ኃይሎችን ናቸው ድርጊቱን ፈጽመዋል ተብለው በጥናቱ ላይ የቀረቡት ማለት ነው። በሲቪል ዜጎችና ንብረት ላይ ጉዳት ማድረስን በተመለከተ የተለያዩ መነሻዎችን በማድረግ በግጭት ወቅት በተለያዩ ንጹሐን ዜጎችና ንብረቶች ላይ ጉዳት ደርሷል የሚል ሪፖርት ቀርቧል። እንደ ማሳያነት የቀረበው በመቀሌ ከተማ በፈረንጆቹ አቆጣጠር በጥቅምት 28 ላይ ከመሶቦ ተራራ አካባቢ በተተኮሰ መድፍ አማካኝነት የንጹሐን ዜጎችን በቁጥር ለመጥቀስ ያክል የ29 ንጹሐን ዜጎችን ነፍስ የቀማ ጥቃት ተፈጽሟል የሚል ሀሳብ ቀርቧል። ይህም ደግሞ በመድፍ በተኮሰ ጥይት አማካኝነት ነው ዜጎች ህይወታቸውን ያጡት ይላል። በሁመራ በኩል ደግሞ በትግራይ ልዩ ኃይልና በኤርትራ መከላከያ ሰራዊት መካከል ሲካሄድ በነበረ ከባድ መሳሪያዎችን የቀላቀለ ውጊያ በርካታ ንጹሐን ዜጎች በሚንቀሳቀሱበት አካባቢ የመድፍ በመተኮሱ ምክንያት 15 ንጹሐን ዜጎች ተገድለዋል። በዚህም ደግሞ የተለያዩ ንብረቶች ወድመዋል፣ 34 የሚሆኑ ንጹሐን ዜጎች ደግሞ የአካል ጉዳት ደርሶባቸዋል የሚል ሪፖርት ቀርቧል። ሁለተኛው ከህግ ወይም ደግሞ ፍርድ ውጭ ግድያ መፈጸም የሚለውን በተመለከተ ነው። ይሄኛውንም ድርጊት ተፈጽሟል የሚል በሪፖርቱ ላይ የተጠቀሱት የትግራይ ታጣቂዎች፣ የትግራይ ልዩ ኃይልና ሚኒሻ፣ የኢፌዴሪ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት በእነዚህ ድርጊቶች ላይ ተሳትፈዋል የሚል ነው በሪፖርቱ ላይ የቀረበው። በዚህም መሰረት ሳምሪ የተባለው ቡድን የትግራይ ታጣቂ ቡድን በማይካድራ ሪፖርቱ በተጠናቀረበት ወቅትና ሪፖርቱን ያጠናቀሩ ሰዎችና ምርመራውን ያካሄዱ ሰዎች ባገኙት መረጃ መሰረት 200 የንጹሐን ዜጎችን የአማራ ክልል ተወላጅ በመሆናቸው ወይም ደግሞ አማራ በመሆናቸው ምክንያት ብቻ ዘር ለይቶ ጥቃት በመፈጸም ጅምላ ጭፍጨፋ ፈጽመዋል የሚል በሪፖርቱ ላይ ተጠቅምሷል። ከዚህ ባሻገር ደግሞ በአክሱም 100 ንጹሐን ዜጎች በኤርትራ መከላከያ ሰራዊት ጥቃት ተፈጽሞባቸዋል። እነዚህም ከንጹሐን ዜጎችን ትኩረት ያጠቁ ግድያዎች መካከል ተጠቅሷል ማለት ነው። ሌላው ማሰቃየትና ሌሎች አዋራጅ ድርጊቶችን መፈጸም በሚል ነው። በዚህ ላይ በቀረበው የሪፖርቱ መሰረት ቶርቸርና የእስረኞችና ምርኮኞችን መጥፎ አያያዝን ይመለከታል። በዚህ ላይ የቀረበው ማለት ነው የተወላጅነታቸው አማራ በመሆናቸው ምክንያት በምዕራብ ትግራይ ሲኖሩ የነበሩ የአማራ ክልል ተወላጆች በተለይም ደግሞ በህዳር ወር መጀመሪያ አካባቢ በትግራይ ታጣቂዎች፣ በትግራይ ልዩ ኃይልና በትግራይ ሚሊሻዎች በብሔራቸው መሰረት ተለይተው እንዲታሰሩ ተደርጓል። ከታሰሩ በኋላም የተለያዩ
የማሰቃየት ድርጊቶች ተፈጽመውባቸዋል። ከነዚህ መካከል በኤሌክትሪክ ቶርቸር መፈጸም፣ በብረት ቶንዲኖ ብረት ወይም ደግሞ ፌሮ ብረት በሚባለው መቀጥቀጥ፣ ጥይት ጭንቅላታቸው ላይ አስቀምጦ ማሰቃየት፣ ለአንድ ሳምንትና ከዛ በላይ ምግብ እንዳያገኙ ማድረግ፣ የፀሐይ ብርሃን በመከልከል በጨለማ ውስጥ ማሰርን የመሳሰሉ የተለያዩ ዘግናኝ ድርጊቶች ተፈጽመዋል የሚሉ ሀሳቦች ቀርበዋል ማለት ነው። ከዚህ ባሻገር ደግሞ በጥቅምት 24ቱ ጥቃት የተፈጸመበት የኢፌዴሪ መከላከያ ሰራዊት የሰሜን እዝ አባላት በትግራይ ታጣቂዎች እጅ ከገቡ በኋላ በአጠቃላይ በትግራይ ታጣቂዎች እጅ ከገቡት የመከላከያ ሰራዊት መካከል አማራ የሆኑትን ብቻ በመለየት ማሰቃየት፣ ቶርቸር መፈጸምና ስብዕናቸውን የሚያዋርዱ ድርጊቶች በትግራይ ታጣቂዎች በኩል ተፈጽሟል የሚሉ ሀሳቦች ቀርበዋል ማለት ነው። በተመሳሳይ መንገድ ደግሞ የኢፌዴሪ መከላከያ ሰራዊትና የአማራ ልዩ ኃይል ሁመራን ከተቆጣጠረ በኋላ ሁመራ የሚኖሩ የትግራይ ተወላጆችን በተመሳሳይ መንገድ በለይቶ ማሰር፣ ማሰቃየትና የተለያዩ የቶርቸር ድርጊቶችን መፈጸም ድርጊቶች ተፈጽመዋል የሚል በሪፖርቱ ላይ ቀርቧል። ሌላው ከህግ ውጭ እስርና ግድያን አስገድዶ መሰወርን በተመለከተ የትግራይ ታጣቂ ኃይሎች ከጥቅምት ወር መጨረሻ ጀምሮ እስከ ህዳር ወር ባለው በምዕራብ ትግራይ በሚባለው አካባቢ ማለት ነው፣ በዛ አካባቢ የሚኖሩ የትግራይ ተወላጆችን የአማራ ክልል ተወላጆችን ለይቶ ማሰርና ወደ ተለያዩ አካባቢዎች መውሰድ፣ ለምሳሌ ወደ ሽረና ወደ መሳሰሉት አካባቢዎች በመውሰድ ማሰቃየት፣ እንደዚሁም ደግሞ በተለየ ቦታ ማሰርና መሰወርን የተመለከቱ እስካሁን አድራሻቸው ያልታወቁና የት እንደገቡ የማይታወቁ ሰዎች እንዳሉ ተጠቅሷል። በተመሳሳይ መንገድ የአማራ ልዩ ኃይልና የአማራ ታጣቂዎችም በምዕራብ ትግራይ አካባቢ በገቡባቸው አካባቢዎችም ተመሳሳይ የሆኑ ጥቃቶችን ፈጽመዋል ወይም ደግሞ ድርጊቶችን ፈጽመዋል የሚል ሀሳብ ቀርቧል። ዘረፋና የሀብት ውድመትን በተመለከተ በሁሉም ኃይሎች በኩል የደረሱ ሰብሎችን ማውደም፣ ማቃጠል፣ ንብረቶችን መዝረፍን የመሳሰሉ ድርጊቶች ተፈጽመዋል የሚሉ በሪፖርቱ ላይ ቀርቧል። ሌላው የተፈጸመው ነገር ስደተኛ ጣቢያዎች ላይ ጥቃት መፈጸም ነው። በዚህ ላይ ከፍተኛውን ጥቃት የፈጸሙትና ድርጊቱን የፈጸሙት የትግራይ ታጣቂ ኃይሎች ናቸው። በተለይም ደግሞ ኤርትራውያን ስደተኞች በሚገኙባቸው አካባቢዎች በቀጥታ ስደተኞቹን ከአካባቢው እንዲርቁ ማድረግ፣ መግደል፣ ንብረታቸውን መዝረፍ፣ በዛው አካባቢ የሚገኙ የስደተኛ ጣቢያዎችን ንብረቶች ከመዝረፍ ባሻገር የእርዳታ ሰራተኞች የሚያደርገውን ለእርዳታ የሚጠቀምባቸውን ቁሳቁሶች መዝረፍን የተመለከቱ ጥቃቶች ተፈጽመዋል ይላል። አስገድዶ መድፈርና በጾታዊ ጥቃቶችን በተመለከተ በሁሉም በኩል የቡድን አስገድዶ መድፈርና ጥቃቶች ተፈጽመዋል ይላል። በተናጠል በተለይ ከቀረቡት ከሪፖርቶች መካከል አንዱ የሚለው የኢፌዴሪ መከላከያ ሰራዊት አባል የሆኑ የአባላቱን ባለቤቶቻቸውን ደግሞ ሚስቶቻቸውን በመለየት የትግራይ ታጣቂ ኃይሎችና የትግራይ ልዩ ኃይሎች እነሱን ቅስማቸውን ለመስበርና መንፈሳቸውን ለመረበሽ አስገድዶ የመድፈር ጥቃቶችን ፈጽመዋል፣ የቡድን አስገድዶ መድፈር ጥቃቶችንም ተፈጽመዋል የሚለው ሪፖርቶች ቀርበዋል። እንደዚሁም ደግሞ በኢፌዴሪ መከላከያ ሰራዊት አባላት በኩልም በትግራይን በተቆጣጠሩበት ወቅት በተለያዩ አካባቢዎች ላይ እንደዚህ አይነት የአስገድዶ መድፈር ድርጊቶች ተፈጽመዋል የሚሉ ሪፖርቶች ቀርበዋል። በአጠቃላይ ሪፖርቱ በእነዚህ 8 ጉዳዮች ላይ በተለያዩ አካላት ተፈጽመዋል ተብለው የቀረቡ የተለያዩ ጥሰቶችና የሰብአዊ መብት ጥሰቶችን መሰረት አድርጎ የቀረበ ነው ማለት ነው። ከዚህ ሪፖርት መቅረብ በኋላ ከጋዜጠኞች የተለያዩ ጥያቄዎች ቀርበዋል። ከቀረቡ ጥያቄዎች መካከል ሁለቱን መርጬ ለሁለቱ የተሰጠውን ምላሽ እመለከታለሁ። የመጀመሪያውና የቀረበው ጥያቄ በሪፖርታችሁ ብሔርን የዘር ማጽዳት ወይም ደግሞ የዘር ጭፍጨፋ ተፈጽሟል የሚል ድምዳሜ ላይ የሚያደርስ ውጤት አግኝታችኋለሁ የሚልና እንደዚሁም ደግሞ የፌዴራሉ መንግስት የድርቅን እንደ ጦርነት መሳሪያ መጠቀም ወይም ደግሞ እርዳታ እንዳይደርስ የማድረግ እና የትግራይን ሕዝብ በረሃብ ለመቅጣትና የጦር መሳሪያ አድርጎ ለመጠቀም የሚያስችሉ ተግባራትን ፈጽሟል የሚል ጥያቄ ቀርቦ ነበረ። በዚህ ላይ ምላሽ የሰጡት የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለና በምርመራው ላይ የተሳተፉት የተለያዩ ባለሙያዎች እንደተናገሩት ኢትዮጵያ ውስጥ የዘር ማጥፋት ወይም ደግሞ የዘር ማጥፋት ወንጀል ተፈጽሟል የሚል ድምዳሜ ላይ የሚያደርስ መረጃ አላገኘንም፣ የተለያዩ የሰብአዊ መብት ጥሰቶች ተፈጽመዋል የሚል ካልሆነ በስተቀር የሚል ምላሽ ሰጥቷል። ሁለተኛው ደግሞ የመንግስት በተለይም ደግሞ ረሃብን የሰው ሰራሽ ረሃብን እንደ ጦር መሳሪያ መጠቀምና ለትግራይ ዜጎች ለትግራይ ክልል ተወላጆች በዛው አካባቢ ላይ የተለያዩ እርዳታዎች እንዳይደርሱ አድርጓል የሚል መረጃ አግኝታችኋል የሚለው እንደዚህ አይነት የሚያመላክትና መንግስት ድርቅን ወይም ደግሞ ረሃብ እንደ ጦር መሳሪያ ተጠቅሟል የሚል ማረጋገጫ አላገኘንም የሚል ሀሳብ አንስተዋል። በመጨረሻም የማንሳው የኢትዮጵያ መንግስት በቀረበው ሪፖርት ላይ ያለውን አቋም በተመለከተ ነው። የፌዴራል መንግስቱ ያገኘናቸው መረጃዎች እንደሚያሳዩት ሪፖርቱን በመርህ ደረጃ ይቀበለዋል። ያም ሆኖም እንዲስተካከሉ የሚፈልጋቸውና በተሳሳተ መረጃ ላይ ተመስርተው የተደረሰባቸው ድምዳሜዎችን እንደማይቀበልና የምርመራ ቡድኑ የጥምረት የምርመራ ቡድኑ ዳግም ሊመለከተው ይገባል ብሎ ያስቀመጣቸው 3 ነጥቦች አሉ። አንዱ የኢፌዴሪ መከላከያ ሰራዊት በሰራዊት ደረጃ ወይም ደግሞ በተቋም ደረጃ አስገድዶ መድፈርንና የቡድን አስገድዶ መድፈርንና ሌሎች የጅምላ ግድያዎችን አልፈጸመም። የተለያዩ የመከላከያ ሰራዊት አባላት በተናጠል በግለሰብ ደረጃ እንደዚህ አይነት ድርጊቶችን
ሊፈጽሙ ይችላሉ። ፈጽሟል ተብሎ በመርመራ ባረጋገጠባቸው አካባቢዎችም ፈጽሟል ተብሎ የተጠረጠሩ የመከላከያ ሰራዊት አባላትን ለፍርድ በማቅረብ የተወሰኑት በፍርድ ሂደት ውስጥ እንደሚገኙና የተወሰኑት ላይ ደግሞ ውሳኔ መተላለፉን የተመለከተ ሐሳብ አቅርቧል። ከዚህ ባሻገር ደግሞ ለምሳሌ መቀሌ ላይ ንጹሃን ዜጎች ተገደሉ የተባለበትና ከመከላከያ ሰራዊት የተተኮሰ መድፍ ነው ንጹሃን ዜጎችን የገደለ የሚለውን በተመለከተ ይሄ መረጃ የተሳሳተ ነው። የመከላከያ ሰራዊት በሞሰቦ ተራራዎች አካባቢ ተገኝቶ ወደ መቀሌ በቀጥታ የተኮሰው የመድፍ ሩምታ ወይም ደግሞ ተኩስ የለም። ይሄ የተሳሳተ መረጃ ነው፣ እንደገና መታየትና መስተካከል አለበት የሚል መረጃ ቀርቧል። በአክሱም ላይ 100 የትግራይ ተወላጆች ተገደሉ የሚለውን ሪፖርት በኤርትራ ወታደሮች እሱን በተመለከተ ሁለት ነገሮችን በኢትዮጵያ መንግስት በኩል ቀርበዋል። አንደኛ በወቅቱ ተገደሉ የተባሉት 100 የትግራይ ክልል ተወላጆች ታጥቀው በቀጥታ በኤርትራ ወታደሮች ላይ ጥቃት ለመፈጸም ሲንቀሳቀሱ የነበሩ መሆናቸውን የሚያሳይ መረጃ ተገኝቷል። በዚህ ምክንያት ራስን ለመከላከል በተወሰደ እርምጃ ነው እንደዚህ አይነት ጥቃት የተወሰደ ብሏል። ሁለተኛ የመከላከያ ሰራዊቱ በስፍራው ላይ ተገኝቶ ዝም ብሎ እነዚህ ዜጎች ሲገደሉ ተመልክቷል የሚለውን በወቅቱ የመከላከያ ሰራዊት ለሌላ ግዳጅ አካባቢውን ለቆ ወጥቶ እንደነበረና ንጹሐን ዜጎችን የመጠበቅ ግዴታ ያለበት የፌዴራል መንግስቱም ዜጎቹ እንደዚህ አይነት ጥቃት ሲደርስባቸው ዝም ብሎ እንዳልተመለከተና በስፍራው እንዳልነበረ ነበረ ይሄኛውም መታረም ያለበት ነው ብሏል። ሌላው በሪፖርቱ ላይ አንዳንድ ስፍራዎች ላይ የጦር ወንጀልና በሰብአዊነት ላይ የተፈጸመ አጠቃላይ ወንጀል ተፈጽሟል የሚሉት አገላለጾች መስተካከል አለባቸው፣ በተለያዩ ሁኔታዎች ላይ የተፈጸሙ ችግሮችን የፌዴራል መንግስቱ ያጣራል ብለዋል። በተመሳሳይ መንገድ ከዚህም በኋላ የቀረቡትን ሪፖርቶችና የፌዴራል መንግስቱ የሚቀበላቸውን የተመለከቱትን ተጨማሪ ምርመራ በማካሄድ የተለያዩ ኮሚቴዎችን አዋቅሮ ጉዳዩን እንደሚመለከተውና ጉዳዩን ከተመለከተ በኋላ ያገኛቸውን ውጤቶችና የሚወስዳቸውን እርምጃዎች ለመላው ኢትዮጵያውያንና ለዓለም ማህበረሰብም እንደሚያሳውቅ ይፋ አድርጓል። በዚህ ሪፖርት ላይ ግን በተጨባጭ በተለያየ ጊዜ ዓለም አቀፍ መገናኛ ብዙሀንና የተለያዩ ተቋማት ኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል፣ በመንግስት በኩልም ደግሞ ረሃብን ወይም ደግሞ ድርቅን እንደ ጦር መሳሪያ አድርጎ እየተጠቀመ ነው የሚሉ ውንጀላዎች የሀሰት መሆናቸውን ይሄ የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽንና በኢትዮጵያ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን ያደረጉት ጥናትና ይፋ ያደረጉት ሪፖርት የሚያመላክት ነው። አለ ኢየሱስ ዳዊት መስፍን ለዘገባ ካመሰግናለሁኝ።